ሰላም ሰላም ጤና ይስጥልን ውድ ተመልካቾቻችን እንደምን ከርማችኋል? ሳምንቱ እንዴት አለፈ? ሰላማችሁን በእያለበት ያብዛላችሁ ላለው ፈጣሪ ሀገራችን ኢትዮጵያ ህዝቦችን ፈጣሪ ይጠብቅልን ላለው ተመልካቾቼ ዛሬም እንደተለመደው እንግዲህ አንድ እንግዳ ይዤላችሁ ቀርቤያለሁ። ያ እንግዳ እንግዲህ ብዙ ጨዋታ፣ ብዙ ወግ፣ ብዙ ሚጽፍ፣ ብዙ ነገር ልንለው ምን ይችላል እንግዳችን ነው። ከሱ ጋር እንግዲህ አብረን እንቆያለን። አብረን እስከ ፕሮግራማችን መጨረሻ ድረስ ዘና ፈታ እንላለን። እንግዳይን ተመልሼ እየመጣለሁ። አብራችሁን ቆዩ። እሺ ተመልካቾቻችን በድጋሚ ተመልሼ መጥቻለሁ። እንግዳይን ይዤ እንግዳይ ባጭሩ ራሱን ያስተዋውቃል። ለምንድን ነው ራሱን የማያስተዋውቀው? እሱ ከአርቱ ጀርባ ነው ብዙ ነገር የሚሰራው፣ በጽሁፍ በዝግጅት በተለያዩ ነገሮች ላይ ብዙ ነገር ውስጥ ያለ ሰው ነው። ወዳጄ ነው ካስዬ። አቤት። እንኳን ደህና መጣ። እግዚአብሔር ይመስገን። ኢንተርቪው ለመጀመሪያ ጊዜ ስለሆነ መሰለኝ ግራ አለኝ። ጠያቂ ነበር እስከዛሬ? ብዙ ጠያቂ ነበር። አዎ። ወደ 20 ምናምን አልጠየቅኩም ብለህ ነው እንግዲህ። ከቃል ኪዳን መጽሔት ጀምሮ ብዙ አመት ወደ ራሴን ከመጣው በኋላ አሪው መጽሔት ላይ ከእንደገና አሁንም ሬዲዮ ላይ ጠያቂ ነኝ፣ ዩቲዩብ ላይም ጠያቂ ነኝና ዛሬ ልጠየቅ ነው። እኔ የምማቀው እንግዲህ ካስዬን ካሳውን ተስፋዬ ወይንም ቪው በቅጥል ስሙ ይባላል። ሬዲዮ ላይ ነው የምንተዋወቀው። ስንጀምር ወደ አርቱ ስገባ እሱ በጣም ይጽፋል፣ በጣም አጫጭር ኮሜዲ ጽሁፎችን ያቀርብልናል፣ ተከታታይ ሬዲዮ ድራማዎችን የቴሌቪዥን ያቀርብልናል። ሁለገብነ ከዛ ደግሞ ቃል ኪዳን ላይ ታዘጋጀ ነበር መጽሔት ላይ ጋዜጣው ነበረ፣ ጋዜጣም ነበር። ሁለቱም ላይ ታቀርባለህ። ሮዳስ የሚባል መጽሔት ሮዳስ ታዘጋጀ ነበር። ዋና አዘጋጅ ነበርኩ እዛ ላይ። በህይወቴ ማለት ነው የሚገርመኝ ነገር ወደ ጋዜጠኝነቱ እንዴት ገባ ብትለኝ አላቁ በቃ ጽሁፎችን አቀርብ ነበርና ሳላቀው ወደዛ ገባው። ነገሮች ግን ተቀየሩ። እንትን ነበርኩኝ፣ ይሄ ምንድነው ኢትዮጵያ ሬዲዮ ቅዳሜ መዝናኛ ላይ አጫጭር ጽሁፎችን ከነ ብርሃኑ ገብረ ማርያም ጋር እንደዚህ ፓርቲሲፔት እሳተፍ ነበርና ጽሁፉን እዚህ መጽሔት ላይ ጽፋለሁ 20 ብር ነበር የሚከፈለኝ በአንድ ጽሁፍ። በረከት ግን አላት። 20 ኪሎ ጤፍ አትችልም በእናንተ ጊዜ። እቺ 20 ብር ያንዴ አበኛ ጊዜ ትችላለች። አዎ፣ ብዙ ነገር ፍየልም ትገዛለች። አዎ፣ በረከት አላት። በረከት አላት አይደል? እሷን ለመቀበል እንትን ድረስ አየር ጤና ድረስ ቢአይ ቃል ኪዳን ቢሮ ኢትዮጵያ ሬዲዮ አይከፈለኝ። በኋላ ላይ ነው ፍሪላንስ የሆንኩት እንጂ መጽሔት ላይ ስለምትወደው ከቤተሰብ ጋር ምስላለሁ። ያኔ ብዙም አይከብደኝም፣ የሚጎል ነገር የለም። ትራንስፖርቴሽን ካቃተኝም እግዚአብሔር እንግዲህ ነፍሷን በገነት እላለሁ ሁሌ። እናቴ የኔ ጀግና ናት እና ደብቃም ቢሆን ትሰጠኛለች ልጄን ካቺን በቃ ደብቃ። ምንድን ነው እስከ ዛሬ ድረስ ሊን በዚህ ሙያ እንድጠነክር ያደረገኝ እናቴ ናት። የሁላችን ራስን አዳምጥ ነው የምትለኝ። እንግዲህ ታቃታለህ አንተ አቃታችን እና ራስን አዳምጥ ነው የምትለኝ። በቃ ራስን አዳምጥ። ሰዎች ብዙ ነገር ሊሉ ይችላሉ፣ የኢኮኖሚካል ጉዳይ ሊነሳ ይችላል፣ እኔ ሊደክመኝ ይችላል ምናምን። በቃ አንዳንዴ ለባስም ታጣለሁ ግን ያልፋል። ራስን አዳምጥ ትለኛለች። አዎ፣ እንደውም ትዝ ይለኛል ካስዬ ሬዲዮ ስንሰራ ዲፒሸንድ የሆነ ጫማ ሰጥቶ ነበር ዘፋኙ ጣም የሚያንሸራትት ስኬት ይሄ ምንድነው ስኬት ቦርድ የሚመስል ነገር ነው የሰጣ። እኔ ራሴ መጀመሪያ ጫማ አልመሰለኝ፣ መርከብ ነው ጀልባ ነው መሰለኝ። ከህንድ ውቅያኖስ ይዞልኝ የመጣ ነው ይመስል። እንትን ወዳጄ ነበር ዘ ሰርችዝ ነበር ኤንድ የሚል የፍለጋው ያልቅም የሚል መጀመሪያ ስራ ሰርቶ ቃል ኪዳን መጽሔት ላይ ሳሙኤል ባየ ነው ድግስ ሳሙኤል ባየ ነው ባለፈው እንግዳህ ነበር እና መልካሙ ዘሪሁን የህንደኬ ደራሲ እንትንን መጀመሪያ ላይ ፍለጋው ያልቅም በህንድና በአማርኛ የተሰራ ስራ ነበር ትዝ ይል እንደሆነና አሪፍ ወሬ ነበረ። ሙዚቃውም ደስ ትል ነበር። አዎ፣ የአዲስ አመት ፕሮግራም ሜጋ ይሰራል ተብዬ ያው ጋዜጠኛ አይደለ? አዎ። የማታ ፕሮግራም ላይ ጓደኛዬ ሜጋ አዘጋጅ፣ ያው ሜጋ ቤተሰብ ነን እንሄዳለን። ነሽዋ ፈራውና ለማየው ታደሰ ነሽመልስ አብራዛ ነበሩና እሄድ ነበርና ዘካሪያስ ካሱ የሚባል አብሮ አደጌ የአቃቂ ልጅ ነው። እኔ ቃልቲ ነኝ። እዛ እሱ ፕሮዳክሽን ማናጀር ነገር ነው። ባለቤቱ ማዕዛም ነበረች፣ ማዕዛ ወርቁ
ወዳጆቼ ናቸውና እንደዚህ አይነት ነገር ፈልጋለሁ ስለው መግቢያ ሰጠና ለመጀመሪያ ጊዜ ዲፔንሽን ዲናገኘውትና ኢንተርቪው አደረግን ቀጠሮ ይዞልኝ ከዛ ወዳጆንን በኢትዮጵያ ታሪክ ማረሰው ማለት 12ቱንም ዘፈኖች ክሊፕ እየሰራ ነው 12 ማንንም አልሰራ ኢትዮጵያ ውስጥ አንዱ ልኮም ይታየው አዎ 11 ኢትዮጵያ ህንድ ነው የሚታየው አዎ እና ብቻ ያዛ ላይ ፓርቲሲፔት አረግ ነበር የሆነ ስራ ሲሰራ መጽሔት ላይ ኢንተርቪው አረገው ነበር ፕሮሞሽን ስራዎች ነው መሰራለት ነበርና ስጦታ ይዞልኝ መጣ ምን ጫማው ማለት በመሰራለት ይከፍለኛል ጀልባው ማለት ይሄ መንሸራተቻ አረፈም ካዚ እንገፋሃለን ተዚህ ለኛል ጎተራ ድረስ እኔና ብይ እንገፋለን ሽርተት ይልከደክ አንድ ዛፍ ነበር አይደል አቅፋለሁ አልቀኝ ክፋርጌ ቆባል ወደ ዘፈር መጣጣፈ ወረጡብኝ ወረጡ ሲቆረጥ ደግሞ ወንድም ነው በዱላም ያቋመ አዎ ባዩ ወንድም ያ እሱ ጫማ እኮ ስንት ነገር አልከ እናንተ ናችሁ ያላችሁኝ እኔ እንግዲህ አላቀም አይ እኔ በነገራችን ላይ እሱ ጫማ ትዝታማ ለሌላ ቃልቲ ጎጆ ሆቴል የሚባል አለና አዎ ጎጆ ሆቴል አዎ ጓደኞች ጥላሁንና በረከት ይልማ ቁጭለን የባል ሰሞን ነውና ድራፍት እንጠጣለ ወንበር ጥቅ ብሏል ሰዎች ይመጣሉ ይመለሳሉ የሞላ ቤት ሞልቷል አንተ ማከባቢውን በግሪዛህ እና ካሲ በቃ ዘርጓሉ ሰው ላይ ሊቀመጥ ቢጫ ነው አረሰው አው እና እኔ ራሴ ነገር ቅርስ እኮ ነው ቅርስ ነው ቀለም አይፈልግ አይፈልግ ውሃይ ፈልግ አያልቅ ደሙ አያልቅ ሌላ እንዳትገዛ አው በቃ ለም ብለህ እኮ ያሰንፋል በስማ እኔ መጨረሻ ላይ እንዴት እንደጣልኩ ታቃለ እሱ አያልቅም እኔ ልጨርሰኝ አው እኔ ጻጉሩን አጣፋው አዲስ ትደግሪ እንጨርስ አጎብጠኝ እኮ ከዛ በኋላ እኮ ነው ቀን ያልኩት አው እንዴ ቢወዳላ መልስከኝ ታንክ ዩ ዝታልን ደስ የሚል ጊዜ ነበር ያሳለፍነውና እንደ ሳቀን ነበር ኪሳችን ባዶ መሆኑ አይታየንም ነበር ማለት ለአርቱ በጣም ጥንጥር ነበር ግን በእኛ ጊዜ እግዚአብሔር ይመስገን ሳንቲምን ብትሆን ትንሽ እናገኛለን እንዴ በጣም ዘጠናዎቹ ላይ እኮ ነው ሩቅ ምን ነው አይደለም እኮ ዘጠናዎቹ መጨረሻ ሌላ ልንገር ሌላ ልንገር ካነሳው ለገዳዲ ተከታታይ ድራማ ነበርኝ ተግባረድ ጀርባ ነበር አሬዲዮ ቢሮአችሁ ትዝ ይላል እዛ ነበር سنቀረጽ እኔ እንጃ ትዝ አይለኝም እሱ ለግዳዲ ሰማ ነበር እና አዎ በጣም በጣም እሁድ እንትን ድራማ አለ ነሱን ጌታቸው ነፍስ ይማረው ወቅርብ ፖፑሌሽን ሚዲያ እንደም ይጽፍ ነበር አብረን ስንጽፍ ነበርና ከዛ በፊት ለግዳዲ ጽፉ ነበር እስቲ ለግዳዲ ውስጥ መቼም ብዙ ገጠመኞች ነው አለ በጣም በጣም እና እኔ ከሁሉም ማረሳው ማለት ነው ትግስ በጋሻው ሬዲዮ ፋና አሁን ሬዲዮ ጋር ሬዲዮ ፋና ጋር ዘላለም ነጭ ጓደኛችን እነ ዘላለም ሙላቱ መንግስቱ ተዘራውን አሜሪካን ያለው እነ ዩኤል እነ አቢ መሩ በጣም ብዙ አሉና ባንቻየው አለው የሚገርም ድምጽ ያላት ልጅ በጣም በየቀኑ እንቀረጻለን እና ጽፌ ስመጣ ቆረጣው ሲሉኝ አሳጥረው ሲሉኝ ድርሰቱን ከእንደገና ጻፎ ሲሉኝ ብሪጅ ሲገባ እንደውም ስሜሉ ብሪጅ ተብሎ ነበር በኋላ ላይ ብሪጅ አስገባበት እየተባለ ብሪጅ አሉ እሺ ከዛ በየቀኑ እንመላለሱ አስበው እኔ ከቃልቲ ነው የምመጣው አንተ ከአባሬ ሌሎችም እንደዚህ በጣም ሁሉም ከቦታ ይመጣል በየቀኑ ትራንስፖርታችን እዛ ናት ትራንስፖርት አለ በየቀኑ ምሳ አለ ለምሳሌ ጧትም ከሰዓትም ነው ቀረጻ ያለው ያወጣ ነው እንደው ቢደመር ምናም ያኔ በትንሽ እንኳን ብለ 200 300 ብር በወር ውስጥ እናወጣለን አንድ ወር ምናም ነበር ቀረጻው ድራማው በጣም ተወዳጅ ነበርና አረሰው ከፍያ ይደረሰው ከስድስት ወር በኋላ አዎ ተመላልሰን የኛ ብር አልቆ ጫማችን ያ ጫማ አንተ ጥሩ ነበር እሱ ተጠቀመ እንደውም ወቅቱ እሱ ጥሩ ነበር እሺ እሺ ከዛ ወንዴ ለብሩ እናውራ ከዛ ወንዴ ከፍያ አልደረሰም ወይ ብለን ስንጠይቅ እንት ሄደል 6 ኪሎ ትምርት ቢሮ ከዛ እኔ ደራሲ ነኝ ያንተ ነው ከፍተኛው ክፍያ ተባልኩ። አዎ ከድርሰት ጋር ከድርሰት እናንተ ደግሞ ያው የትወና ነው የሚከፈላችሁና አዎ ያው መቼስ በዛ ጊዜ ተጠራቀማ 600 ምናም ተጠብቋል። አዎ እኛ የጠበቅነው እንደሱ ነው። አዎ ለኔ 35 ብር ሰጡኝ። 6 ወር ተቀረ። ምንድነው አልኩኝ እኔ መሰለኝ በቃ ስለቆየን ሻይ ጠጣችሁ ወይ እነሱን ሻይ ይጋብስካቸው ቆዩ ሂሳብ እስኪደርስ ፋይናንስ ምናምን ነገር የሚባል ነገር አለ አይደል? አዎ መስሎኛል። ከዛ ከስር ፈርማሉኝ አጠቃላይ ክፍያ ይላል 30 አዎ ልቀበል አልቀበልስን ያንተን ሳይ ወንደ ሰናውራሪስ 17 ብር ይላል።
አልተቀበልከም? አልሰርባ አልሰርኩት። አዎ ሳንቀበልኝ ያወጣነ ወጪና አንተ በጣም ብዙ ብር አውጥተህ ይሄንን አው ተተለኩን ያወጣን። አዎ ንግርና አው ለእንትና ለመንግስ ገቢሁን ብለን እኮ ነው ያወጣነው። ድጎማ ብለ ደጎም ነው መንግስት። አዎ ደጎም ነው ባለች እግዚአብሔር ይመስገን። አዎ ደጎም ነው እግዚአብሔር ይመስገንና አዎ እኛ ደጎም ነው መሰለኝ። ሬዲዮ ራሱ ከዛ ይፈረሰው ያቆሙ ከዛ በኋላ ቢየለብኩ እኛ ደጎም ነው መሰለኝ። እንባ እንባ ነው። አዎ ለዛ ተብራ ደስ ይል ነበር። እንትሉ ደስ ይላል ደስ ይል ነበር። በነገራችን ላይ ትግስት በጋሻው ከመቀሌ ዩኒቨርሲቲ ግራጁዌት አድርጋ እንደተመለሰች ደውል አገኛች። ሬዲዮ ፋና ሳትቀጠር በርግጠኝነት አስተዋውሳለችና ይሄን ፕሮግራም ካየች ካሲዬ ተመረቀ መጥቻለሁ ግን ይሄን ስራ ነው መስራት የምፈልገው አርቱንም ወደዋለች ትዝልኝ አለችና እንድዛ እየተከፈለ ይስላት ነው እሱ አይደለም ለኔ ትልቁ ነገር። ፋና ተቀጠረች። ዳንኤል ጋሻው አስተዋውሳለሁ ስፖርት ጋዜጠኛ ነበር። ስፖርት ጋዜጠኛ የነበረውና ወዳጄ ነበር ነ በላይ በቀለ አለምነህ ጋር ምናምን ስለምንገናኝ ዳንኤል እንደወልኩና እንደዚህ እህታችን የጋድራማ መስራት ልጅ እንደዚህ ስለው እናገዛታለን። ምትገባ ምትችል ከሆነ ከተመረጠች አሪፍ ድምጽ ካላት አሪፍ ስራ ካላት እንሞክራለን አስተዋውቃታለሁ አለ። አስተዋውቀዋቸው አስተዋውሳው ኢትዮጵያ ሆቴል አጠገብ አንድ ካፌ ነበረች እዛ ተዋውቁ። ከተወሰደ ጊዜ በኋላ ሬዲዮ ፋና ገብታየው እነተም ጀግና ልጅ ናት በጣም ጎበዝ። ቲጂ አሁን ብራንድ ናት የራሷንም ትላልቅ ስራ ተሰራለች። ከእንደገና ደግሞ ተስላል የኛ ጊዜ ዘላለም ሙላቱ አሁን ከመንሱር ጋር ስፖርት ላይ ከዛ ፊትም የራሱን ነገር ፋና ላይ የሚሰራ ነበር። ብዙዎቹ ባንቺ ራሷ አሁን ባንቺ አየው ሸገር ነበር። አዎ ሸገር ላይ የምትሰራለች። በጣም ብዙ ልጆች ብዙ ጥሩ ልጆች ናቸው። ያ ጊዜ አሪፍ ነበርውና እግዚአብሔር ይመስገን ዛሬ ጥሩ ነገር ላይ ደርሷል። በጣም እሺ ካስዬ እንግዲህ ይሄ የኛ ፕሮግራም የኮሜዲያን ወግ ነው። በጣም ደስ ይላል። ከታተላለህ ፕሮግራሙን በጣም ተከታተላለህ ደስ ይለኛልና አስተያየት ሰጥተኛለህ። ዛሬ እንግዲህ የሆነ ደግሞ የወንድሜ ፕሮግራም ነው። እንደውም አንድ ሁለት ሶስት ፕሮግራሞችና ከኔ ይልቅ ያው እህቴ ጋር ስለምትቀራረቡ እህቴም በጣም ስለምትወድ ምናምን ተጣቀማ ቤተሰብም ይወዳልና ፕሮግራሙን እንደውም እንድወደው ያረገችኝ እህቴ ከነ ቤተሰቦቿ የወንዴ ፕሮግራም ተብሎ እሁድ በቃ እቤት እንኳን ሆኜ ደውለው የወንዴ ፕሮግራም ኩ የተላለፈው ምናምን ይሉኝና እንዳያደርጉኛልና እነሱ ናቸው እንደውም ፕሮግራም በደንብ እንደወደው ያረጉኝ። እህቴ በጣም ያንተ ፕሮግራም አድናቂ እንትን ወዳጅና አድናቂ እህት ቤተሰብ አይደለች የሰማሽ ነው። በጣም ያው ስለምታየው በዚሁ አጋጣሚ እግዚአብሔር ያክብርልን ብለናል። ብዙ ስራዎች አሉ። ለምሳሌ እና ማሰርተውልሃል ያንተን ድርሰት ቤትኛው በአሁን በኮሜዲው እንታየው ትመጣልኛለህ በኮሜዲው ከሆነ ያው እናንተ አላችሁ አንተ አበይ መንግስቱ እነ ባንቺ ነቲጂ በጣም ዝናሽ እነ ዘላለም ራስ እነ ዘላለም ዝናሽ በተለይ በጣም ጎበዝ ልጅ ናት። ሸዊትን የተዋወቅ ነው የሬዲዮ ድራማ እየሰራን ነው ከዛ በኋላ ወደ ቴሌቪዥን ስም በኋላ ላይ እናወራዋለን። ወደ ሴሪያል ድራማ ይሄ ተከታታይ ድራማ ከሆነ ቅዳሜ መዝናኛ ያኔ አሚ ወደደ ከነ ክላሲካሉ መግቢያው ፓራም ፓራን ያለ የሚገባ እናረገውን አሰፋ ሰርተውልኛል። ትግስት አለሙ አለማየው ታደሰ ንግሩም ዘነበ ዳንኤል አያለው የሚባል ምገር አዘጋጅ ነበር። አሁን ሲውዲን ያለው አውሮፓን ያለውና ይጽፍልኛል እንደውም የሚገርም አይን እንትን ጆሮ ያለው በጣም ድራማ ሲቀረጽ የማይበት መንገድ ይገርመኛል። ኃይሉ ጸጋይ ነው በነገራችን ላይ የማበሏናተኞችን ከጻፈ በኋላ እጅ ተዋውቀው የመጀመሪያ ድራማይን ይገመገመልኝና ከዛ በኋላ እኮ ምንም አያስፈልግም ብሎ ከዳንኤል ጋር አስተዋውቀኝ ዳንኤል ድራማዎችን አየ። በቃ አሪፍ ድራማዎች ነበሩ በዛ ጊዜ። ክፍያው ደስ የሚለው አንድ ጊዜ በጣም ማረሳው አሁንም ነፍሱልን ይማረውልን ነው ዛሬ እንግዲህ ፍቃሩ ተክለ ማርያም በጣም እናከብረው በጣም እንወደው ሰው በደቂቃ 2 ብር ነው የሚከፈለው። አዎ እኔ 5 ብር ነው የሚከፈለኝ ደራሲ ስለሆነ አለማየው ታደሰ 2 ብር ነው የሚከፈለው ግሩም ዘነበ አስበው እኔ ከነሱ በልጭ እንዴት ልቀበል ብር ድርሰቱ ላይ ነው። አዎ በ30 ደቂቃ ነው የሚከፈለ ወይ ባይ በነሽሚ ጋር ያኔ ነው ደስ የሚለው። ግን ያኔ ምን ገጠመኝ የተጀመረው ወዳጅነት አሁን ከሽሚ ጋር በጣም ወዳጅ ነኝ። አሌክስ ጋር አሁን የንግድ ባንክ ማስተዋቂያን በቅርቡ አብረን ሰርተናል። ወዳጆች ግሩም ዘነበ ቲያትሩን ሲያስመርቅ ጠርቶኛል ወዳጆች ሆነናል። ያን የተጀመረው ጓዝ ትግስት አለሙ
ቲጂ በጣም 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 ትጽፍ ነበር በነገራችን ላይ ትግስት አለሙና ባዩሽ አለማየሁ አሁንም ደሞ ነፍስ ይማር ልንል ነው አይ ይሁን አብዛኛው ያለው ዳንኤል ሙሉነ እነ ተስፋዬ ባሪያው በጣም በጣም ቴድሮስ ተክላረጋይ በጣም ጎበጻ ደራሲ ነበርና ያ ጊዜ ደስ ይላል ክፍያውን ብዙም ስለማናስበው ደስ የሚል ጊዜ ነበርና እነዚህ ሰዎች ጋር አብሬ ሰርቻለሁ ኢትዮጵያ ሬዲዮ መቼም ብዙ ገጠመኞች አሉ። እነት ነው። እነ ደጀኔን ስናቃቸው በሬዲዮ ምናቃቸውን በአካል ስናገኛቸው እንዴት ደስ እንዳለን። እነ መሳያ ለማየው ዳንኤል አሁን ያልከው ሲዱን ያለው በስማ ዳንኤል እነ ወይንሸትን ወይንሸት አስፋው የእናት ፋንታውቤ መስታወት አራጋው በነገራችን ላይ ሙዚቃ ክፍል ኃላፊ ነበረች ያኔ ጋሻ መስታወት ከዛ አስፈሪ ጥላሁን የሚባል መጣ ካንተ በኋላ ኮኑ ከኔ በኋላ ነው የመጣ አስፈሪ ድንገት ነው ማለት ሂሉት መለሰ ነበረች ድራማ ያኔ የምታዘጋጀው ከዳኒክ በኋላና አስፈሪ ሲመጣ እንደውም እኛ ነበር የምናሳየው ነበር አው ግቢውን ዙ አረጋችሁ ተባለ አይደል ምን ይወንደ ሰናውራሪስ እሱ ነጋሳግስላ ዴ ግቢው ኢትዮጵያ ሬዲዮ እኮ ዙ አረጋችሁ ተባለ እነተም ደሞ እኮ ዙ ኮኑ ስታስ አው ግቢውም ዙ ነው እኛ ስንገባ ዙ ሆነ አው ጅብ አለ እንደዚህ በመስኮት ከተንጠራራ የሌለ እንስሳ የለም አው አው አንገተል እንትን ቀጭኒ ልትመታው ልትችላለች ስፖርት ጋዜጠኞች ሲያወሩ ሰምቻለሁ። ደምሴ ዳምጤ በነገራችን ላይ እኔ ወንዴ አግኝተናቸዋል ድለኛ ነኝ በያስባለሁ አግኝተናቸዋል መሃል ላይ ነንኛ ለምሳሌ ደምሴ ዳምጤ ቁጭ ብለን እናወራ ነበር ሻይ ጋብዙን ነበር ጥሩ ድል ነበር ነውኛ በጣም አሪፍ ሰዎችን አግኝተናል ደጀኔ ጥላሁን እኔ ደጀኔ ጥላሁን ለምሳሌ እንዴት እንደተዋወቁት በጣም ነው የሚገርም ትረካ ነበር አሚ ወደር ትረካና ደጀኔ አዘጋጅና ቃቢ ደጀኔ ጥላውን ሲባል ምስለው ነገር ነበር እኔ ጃን ቫልጃን ሲተርካ አው ቤት ሆኜ ምስለው ነገር ነበርና ደጀኔ ጥላውን ጋር ስትሄድ ብለ ያን የመዝናኛ ክፍል አላፊ ነበርና ሲሄድ እነቱም ቀይ ረዘም ያለው ሞገስ ያለው ሚ በቀደስ የሚል ሰው ነውና ጋሽ ደጀኔን ባህሪስ በጣም ምርጥ ስለው ደጁ በለኝ አለኝ ቀለል አርጉ እሺ ምን ልታዘዝ ምናም ሲለኝ እንደዚህ ድራማን ትረካን በጣም ሰማለሁ እና እናንተ ጋር መስራት ፈልጋለሁ በመስራት ፈልጋለሁ ማንኛውም ነገር ስለው እና ምን ነገርኩት መሰለ አባቴ ወታደር ነው ይሄ እና ኤርትራ ነው የሞተውና 77 ላይ አባታችን ሲሞት ያው ድሮ ሬዲዮ ቴሌቪዥንም አሁን እንኳን አላቀም በደም ቴሌቪዥንም አይከፈትም ሬዲዮ ይደበቃል የለቅሶ ሀዘን ሲሆን እና ትረካው እንዳያመልጠኝ ጣምራ ጦር ትረካ ነበር ትዝ ይል እንደሆነ እና አይ ያኔ አልተወለድኩም እሺ እሱ ግድ የለም አይ ያኔ ጣምራ ጦር ፊት ያስታወቀ ነው አይ አይደለም እኔ ጥዬ እንትኑ ነው እሺ ክትፎ ነው እሺ እንትኑ ነው ሬዲዮ ደብቄ ከጓሮ እጅ ሰምቻለሁ አስበው የአባቴ ለቅሶ ቀን ነው ለማዳመጣው ብየው ገረመው በቃ ቀጠረኝ ከዛ በኋላ በየሳምንቱ ቅዳሜ መዝናኛ ላይ ፕሮግራም ማድረግ ጀመረው ከዛ በኋላ ያለ ወደ ሬዲዮም ገባውና ኢትዮጵያ ሬዲዮ የተለየ ግቢ ነበር በጣም ትላልቅ ሰዎች አግኝተን የሚገራርሙ ሰዎች ነበሩ ነው ወይንሸት የሚሰጡን ፓወር እንድንሰራ ደስ ብርሃኑ ገብረ ማርያም ነው እንደውም ወጣቶች ጋር አብረን እንድንሰራ ለመስፍን አሰፋ በኋላ ፖፑሌሽን ይሄደው በጣም ብዙ ሰዎች ነበር በጣም ደጉ ግዜ ነበር የቲቪስ ጋሻ በጋሽ ተስፋይ ምን ገጠመኞች አሉ ከነሱ ጋር እንደው ማንረሳው ብዙ ነገር አለ አረ በስማ ዛማ ነው ኢትዮጵያ ቴሌቪዥንም ያው ነው በኋላ ላይ ወደዚህ መጣ አይደል በፊት ሬዲዮና ቴሌቪዥን ነበርና ጋሻቤ የሚገርም ሰው ነው ገጠመኛለ ጋሻቤ ተስፋይ ስንቄ በቃ ኩል ሰው ነው ደስ የሚሉ ነበር አዎ ጋሻቤ እንደውም እኛን አይወዱንም እኮ አብይ ነው የሚወዱት አብይ ከሌለች እኛ ስለሚመሳሰሉ ለምን አለ ከዛ ጋሻቤ ኩንዬ ነብሷን ይማር በላይነሽ አመዴ እናታችን ነበረች አመት ባለ ቤታችን አናሳልፈም እሷ ጋር ነበር ዶሮ ሰርታ ዳቦ ጋግራ ነበር ልጆቼ ይመጣሉ ብላ ምጥብቀንና ኩንዬ በጣም ወዳጃችን ናትና ጋሻቤ ድራማ ሰርቶ ብር አልተከፈላት አረጋሻ በብሬን ስጠኝ ትሏለች ሁሌ አልደረሰም ኩንዬ ይሏታል ተናዳ ከሆነ ጊዜ ስትገባ
ጋሻቤን ያው ቀጭን ነው በጣም ቀጭን ነው እንትን ወንበሩ ሰፊ አዎ ወንበሩ ደግሞ የኢትዮጵያ ቴሌቪዥን ትላልቅ ነው በደጉ ዘመን የሚሰራ ትላልቅ ወንበር አሁን አራት ወንበር ይወጣል አዎ ያደጉ ግዜ ከዛ ትገባለች ያው ኩኒ በጣም ቀልደኛ ናት ቀልዷን አጠግቦም ሳቋን አጠግቦ ከዛ አይቷለች ጋሻቤን ቀድማ ነው ስትገበያየችውና ወንበር ውስጥ አንዳላየች አዎ ሰው የለም እንዴ እዚህ ቤት ምንድነው ምናም ያለኝ ሁሌ ቢሮ ቢሮአቹ ባዶ ነው ሲመጣ ባዶ ነው ጋሻቤ ኩኒ የደና ነኝ ስለት ወይ ጋሻቤ አለ እንዴ እኔ እኮ ኮትን አዝቀምጠ ይወጣ መሰለኝ አረ ከዛ በቃ እንደዚህ ብለ በቃ ወራት እኮ ነው ይሄን የትከሻ የችና ትዝ ይለኛል አዎ አይ ሰው የለም ማለት ነው ሶፋው ቀፎ ነው በጣም በጣም ከዛ አረ አለሁኝ ስለት ወይ እኔ እኮ ኮትን ያንጠለጠልኩ የእውነት እኔ እናቴ ሞተች ያለው ያለቀስኩት ያንቀን ኩንዬን ስንቀብራት እናታችን ነበረች በጣም ከዛ በኋላ ማንድ ጮውት ታስታውስ እንደሆነ ሎሚዬ ሎሚዬ የሚል ከኔ ከመንግስቱና ከቤጌ ሰራቸዋል አው እሱ ማላረ ሌላ አንድ ስክሪፕት ልንሰራ አው ያጠናን ያጠናን እኔ አልሰራም በቃ ልጆቼ ተውኝ በቃ እንደ ልማዳቹ እናቴ ብላቹ ቤቴ ነው በቃ ከዚህ በኋላ ይቅርብኝ ምናን ብላ እሺ ሐሳቡን እንንገርሽ ያማማናት ሐሳቡን እንንገርሽ ወለናት በስልክ አንተ ምታቃሰት በስልክ ነው ተዋውቀት ድምጿ የሚያምር ሴት ትልቅ ሴት ያው የኔ ገጠመኝ አይደል አው እሱ ስነግራት ይሄንን ማሰራዋለሁ አለች አው እኔ እንደነሱ ገጠመኝ ለጓደኛዬ ነው ስልክ ምደውለው አው ለጓደኛዬ ነው ስልክ ምደውለው ልክ የምጨረሽዋን ቁጥር 9 8 ነው 9 ምናምን አርጋታለ 6 እና 9 ተምታቱ አው ወደዛ ተገለብጫት ቁጫለቹን ገለበጥኳት አው እንደዛ ነው 6 ቁጫ አይደለም ትለው ገለብጫት በጣም የሚያምር ድምጽ ነው በጣም ድምጿ ሄሎ አለች አቤት የቴዲ ስልክ አይደለ እንዴ ስላት ወይ ተሳስተዋል አለች ወይ ቅርቴ ነኝ ማለት የሰጣችሁኝ ስልክ እንደዚህ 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 አይደለ እንዴ ስላው ልክናል ደግሜ አሁን መደወል ሄሎ ተሳስተሃል እኮ አልኳለች አይ እሺ በቃ እንኳን ተሳስተዋል ጋ ከዛ እንትን አልኩኝ የሚገርም ድምጽ ነው በጣም የሚገርም ድምጽ ነው አለ አሁን ጆሮዬ ላይ አለ ካረሳውት አለ የሚገርም በቃ ድምጽ ነው አትርሳ ከዛ ማውራት ጀመርን ለስልክ ይሄንን ካራክተር ነበር የሰጠናት ለኩኝ አንተ መጀመሪያ አልሰራም ብላን ነበር አሁን ቁጭ ብለን እዛ ቲቪ ቁጭ ብለን አዎ ከዛ አልፈልግም ይቅርብኝ ብላ ስንነግራት ወደቀች ከዛ ከልጅቷ ጋር በቃ ያወራን እንዲህን ድምጽ መቼ ነው በአካል ማገኘው አረ ችግር የለም እንዴ ይመናል ስለ በቃ እንቅልፍላው ሰድ ያረጋኝ አንተ ይሳልከው በቃ ምን ድምጽ ነው እነቴ ነው መልክ አዎ ድምጽ ደግሞ እንት ሬዲዮ ደግሞ ስሰራ የድምጽ አድናቂ ነኝ አድናቂ ነኝ በጣም ደስ ይላል የደነ መስታወት አይነት አራጋው ድምጽ ትሩ ሬዲዮ እና እንትና ማዋይ ጓደኛችን እና በጣም ሬዲዮ ላይ እንት ስለምንል በቃ ድምጽ ነው ምናለ ይችል ይድም ባንቻየው ይባንቺ ድምጽ የነቴ ጂ ድምጽ አዎ እዛ ተቀጣጣር የት ሸበሌ እንትን ቤራይ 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 ጋር ተቀጣጣርን ወንድዬ ቱጋን ይቆም ኮስተለኝ ቤራይ ደግሞ እንደዚህ ስትመጣ የሚመጣው ሰው ሁሉ ይታያል ምንም ይታያል ከሰማን በቃ ክብ ሰው አየሁ አንድ ወጣ ሰው አየሁ የጠበከው ምን ነበር አንተ እኔ እንደ ድምጿ ነው በቃ ምንሰላቸው ነገሮች አሉ አይደል 18 አመት በሞላን መንግስት ባል እንዳይጠይቅ ለእልት ነው የድምጽ የሚወጣው ከለልት ነው ከዛ 18 እንዲና እንዲሳወራ ወንድዬ እኔ እኮ ያየሁ ነው አለችኝ ለካ ሌላ ሰው ናቸው ከዛ አሳልፈ ለኔ ተሰጣለኝ እሱን የከተረሽ ከዛ ወንድዬ ያየው እኮ ነው ማለት ስለኝ እኔ ግን ያየውሽ አይደለም ማለት ምክንያቱም የጠበቅኳ ሴትዮ ልጅ ትንሽ ናት እና ትልቅ ሴትዮ ናት ቦርሳ ያዙ ድግድንግ ቦርሳ እንዲሚሉ ትልቅ ተራይ ነው ወንድዬ ተሻገርኩ ነው ስለ አንተም እሱን የከተረሽ ያደረ ደግሞ ግዴታ ያረብና ስንል እንደዚህ ስንላት ይሄንማ ሰራዋለሁ አዎ እና ያገጠውኝ እንደማስታወስከኝ አዎ ይሄን ያጠነ ሱኔ ቀጠረሽ አልኳትና ካንተ ጋር ገናኛው አዎ እኔ ወደዛ እንደራሳልፍ ማንንም የለም እኔ ሳንዴ ሰዎች ጠርተን እንግዶች ለስላሳ ነው ልብር ነው የሆነ ቦታ የሆነ ሆቴል ውስጥ ልጆች መጡና ከኛ ጋር ሊሰሩ ከርቆ ነው የመጡት ሚሪ እንዳጠጡ ብለናቸው የኔ እንግዶች ነበር አስተውሳለሁ ካስ ይያልኩ ጠፍለፍት ተዚላ በግር ነው እንጂ በግር ነው አዎ ሙላና ከፈላልኩ 8 እኮ ብር ነው አይደል ያኔ ሁለቱ ለብር ነው ስላሳ 8 ነው እኔ ግን ሙላ ያልኩ ስንት መሰለ 6 ብር እኮ 6 ብር እኮ ሁለት ብር ሰጠውና በለካስ ይየ በግሬ ነው ኮዶ ይያስተውሳለሁ ያንተን
ከብሔራዊ ቲያትር በጎሮ በኩል እንደዚህ ቤቶች ነበሩ ቤት ሆቴሎች ነበሩ በጣም አዋዝ ይሁን ይሰራል አዋዝ ነው ተቀረጸንበት አዋዝ ይሁን ይሰራልበት በጣም ብዙ ቤቶች ነበሩና አሁን ህንጻው ነው ህንጻ በህንጻ ነው ቦታውን አጠፉት እና ኢትዮጵያ ሬዲዮ የፋናስ ቆይታችን ፋና ሬዲዮ ሰርተን ፋና ነው ነበርና በምግብ ገጠመኞች አሉን መቼም እዛ አስተዋውሳይ በጣም በጣም እንደውም ፋና ያኔ የሚገርም ቅልጥም ያለው ቀይወጥ ሁለት ብር ነው አይ ሁለት ሰው 6 ብር አይደለም 6 ብር በኋላ ላይ የናንተን ግዚ አይደለም እየተጠየቀኝ ከኔ ጋር አብረን ያሳለፍነው አብረን እኮ ነው አብረን አቆ ይፋሩ 6 ብር ነው 6 ብር ነው በጣም ብዙ ገጠመኞች አሉ ያው እንዝናናለን እንሰበሰባለን አንድ ጊዜ አብርሃም አስመላሽ በጣም ተናዶ መጣ አብረሽ ምን ሆነ አርስሎ ባክርቦኛል እኔ ርቦኛል መብላት ነው የምፈልገው ምናምን ነገር አይደለና አስተናጋጅ ምናምን ብሎ ጠራ አስተናጋጅ ዛ አብርሃም ታቋል ካስተያየት ወሬው ምን ነገሩ በቃዋት አይጠገብና በጣም ርቦ እኔ አሁን በጣም ርቦኝ ቆሎ ከሰጡኝ እኔ ልፈናከቱልኝ ይችላል ምነት ነው በጣም ርቦኝ ማለት ነው ቃሪያ ወይ አብሮ ማለት ነው ቃሪያ ነው እና ርቦኝ በቃ እንጀራ ነው መብላት እንፈልገው እኔ የኔ ባህሪ ነው ከዛ አብርሃም ጠራትና የሚበላ ምን አለ 8 ሰዓት ምናምን ሆኗል መኮሮኒ ያለችው ሌላ ስለት በቃ መኮረኒ ነው በጣም ብልጭ ብሎበት የራሷን ሆድ ያርሙላች መኮረኒ የኔን ሆድ እንዴት አርጋ ነው ምትሞላ ብሎ ተናደደ ፈጠንትን ፈጣን ነው ለመልሱ እና አለው ኢትዮጵያ ቴሌቪዥን ጥበቀው ትዝ ይለኛልና ሲለው ስማ እኔ ባንድ ፊደል የምጣራ ሰው አይደለም አለው እና አንድ ፊደል አይደለም ፈጣን ነው እንትኑ በጣም አብሪሽ እኔ በህይወቴ በቃ እንትኖቹ ይሄ እስቲ በምግብ ዙሪያ ሳልወጣ ሳንረሳው እንግዲህ እዩኤልም እዩኤላ እዩኤል ካለ አሁን እዩኤልኮ በብዛት ያቆታል እዩኤልኮ ተፈጥሮ ያስቀሃል እኮ እሱ የተለየ ሰው ነው በነገራችን ላይ ተፈጥሮም ያስቀሃል እኔ አይቻላቅም ደስ አይነሰው እውነት ነው የትም የለም እንዲናቱራሊ ያስቀሃል በቅርቡ አግኝቼው ቤሌራ አካባቢ ቀበና ከ20 ምናምን አመት በኋላ ሰው አይቀየርም አው ቤቢ ፌስ ፊቶቻ ማረልም እንጂ ያው ኔታው ይሄ አወራው የፋሲካ ጾም ነበር ትዝ ይል እንደሆነና ያው ምግብ ምን በላ ወይ ኢቲቪ ግቢ ውስጥ ወይ ፋና ነው የፋና ደሞ ስለሚቀንስም እንሰበሰባለን እዛ ሰፊም ስለሆነ ለስክሪፕት ለማንበብ የሚጠቅም ነበርና አዋተን ነው ሼር ነው ያው በጣም ደስ ከጭውውት ምና 50 ሳንቲም ኮብ እናዋጣለን 50 ሳንቲም ምንድን ሮብ ነው የምንገናኘው ወይ 60 ሳንቲም ይደርስ ሮብ ነው የምንገናኘው ነው የጾብ ቀን ነው ደግሞ በብዛት የምንገናኘው ሮብ ቀን ነው መንጌም ቡቲክ ይሸጣል እዚህ ኮልፌ አንተም ጸጉር ቤት አለ መንጌ ጎበዝ ነው ይሄ 60 የነበረውን 20 ምናምን ይችላል እዛ ሰፈር እንደውም ተደናቂ ነው በጌ ያመጣው ልብስ ደግሞ ዘናጭ እሱ ነው ዘናጭ ነው ከኛ ማን እኔ ምን ለየው በጫማ ከመዘነጡ የተነሳኮ ሁለት የተለያየ ካልሲውን ለሚያረግበት ግዜ በጣም አንድ አንድ እግሩን ሸጡ አዎ አንደኛው እዚህ ጋር ይደርሳል አዎ ደሞ በነጠላጫ ባሉ ይመጣ አና አይ መንጊ አንተ ጸጉር ቤት አለ እኔ ቃል ኪዳን መጽሔት ላይ አይ ተከፋይ ሆኛለሁ ሳንቲም አናጣም ነበር በቃ ተቀጣሪ ሆኜ አሪፍ ደሞዝ ነው ማገኘው ማስተዋቂያ ምናምን ተሯሩጬ ኮሚሽን አገኛለሁ እግዚአብሔር ይመስገን ጥሩ ሳንቲም ነበረን ሁላችንም የራስ የራሳችን እናደርግና ለሮብ ግን ለጭውቱ ለፍቅሩ ነው የምንመጣው እንደዛ እኮ በልተን ካስ የተዚላል በልተን ጠጥተን ሻይ ቡና ሁላ 60 ሳንቲም 60 ሳንቲም ይደርስብን አንዳንዴ 65 ሳንቲም ሲደርስብን ፈን ያን 5 ሳንቲም ነበረች አዎ ነበረች 5 ሳንቲም እናንተ ነው 60 ሳንቲም ትቀበልና 5 ሳንቲም ይገርመኝ በጣም ይገርመ ግዜ አሁን እንግዲህ አሁን ሩቅ አይደለም እናውረው 90ዎቹ መጨረሻ ያቺል አዎ በጣም ይቅርብ ነው ያቺል ለዓለማዋጣት ዩኤን 60 ሳንቲም ወይ አዎ እጾማለሁ በቃ እንበይን ይጨርስኩ ጾማለሁ እንግዲህ አስቡ ምሳ ነው የምንበላው አዎ ምሳ እንግዲህ ቢጾም እንኳን እስከ 6 ነው አዎ ከእንደገና የሚበላው ደግሞ ይችላል በጣም የሚበላው ደግሞ ያው ጾም የጾም ምግብ ነው አዎ ከዛ እጾማለሁ አለ እኛ እኔ እናንተ ስለምንግባባ ዘላለም ሙላቱ በቃ ስለምንግባባ ዝም ማለት ተው ብላ አለው እና የሆነች ደግሞ ልጅ ነበረች ዟት የመጣው ልጅ በነገራችን ላይ አንድ ሰው አያጣም ሁሌ አንድ ሰው አያጣም ወጪ እንትኗ ሁለት ይሆንበታል ከዛ እሱንም አስቦልና 65 ሳንቲም ከዛ መንጌ እንደዚህ አለ እኔ ዛሬ ጥሩ ሳንቲም ሰርቻለሁ ማንንም ሰው አያዋጣም እኔም ጋብዛችሁ የምትፈልጉት ዘስ ይባል እዩል እንትን አንድ ጥብስ አለ ጾም ነው አስቡ አዎ ጾም ነው እብሉ ስለላለ ያለ ጾም አለ ያለ ሰው አዎ አንድ ጥብስ አለ ጾም አለ ወዝ ዝምበላለ እኔ ያው ከኔ ጋር ነው ጾም ነው ጾም አለ ብለህ የለ እንደስለው አንድ ነገር ልንገር ሰው
ወደ አፉ የሚገባው አይደለም። አዎ ካፉ የሚወጣው መጾም ያለበት ዩኤል ኮሚክ እኮ ነው። በጣም እኔ በጣም ተፈጥሮ ያስቀኛል። በዚህ አጋጣሚ እንደውም ሌላ ስለ ዩኤል አንድ ነገር ብናገር በጣም ምላ አልቅም አልቅም ይሷው የዩኤል አልቅም እኛ እናልቃለን እንጂ እኛ እናልቃለን ዩኤል አልቅም እና ኢቲቪ ውጭ ብለን ዛ አሁንም ሰው ያጣም አንድ ሰው ይዞ ይመጣልና ምታምር ልጅ ይዞ መጥቷል ድራማ ምናምን ነገር ለማሰራሻ ነው። ከዛ ቁጭ ብለው እንዴ ያወራታል ያዩኤል ወሬ ታቋል እዚህ እንደዚህ ያወራ መኮንን ላከ ሞኬ አሁን ብዙ ፊልሞችን እየሰራ ያኔ አብረን ነበርን ያኔ አብረን ሰራ ነበር እቺ ልጅ ግን ምን ነች አሉ። ይሄ አባቴ ሙት እኔ ምን ማለት ብራዘርሊ ሲስተር በቃ እህቴ ናት ምናምን ነገር አባቴ ሙት ያለ ነገር አባቴ ሙት ብሎ ከዛ ትንሽ ቆየና ሞኬ በጣም ያሳቃት ይያዋራት ነስ ቴሌ ቆንጆ ያለ ሞኬ ጨዋታ ይችላል ታቃለ አለ። ከዛ ዩኤል አሁንም እንት ያለ አንተ ዩኤል አለ እኔ እቺ ልጅ በጣም ተመችታኛለች ግን ምን ልጅ ሲለው ይሄ አባቴ ሙት እኔ ፍቅረኛ አይነች አለ። ወደ እኔ ዞረና ካስያለኝ ወይ ይሏሉ ይሄ ልጅ አባቴ የለውም እንዴ በሁለቱም አለልኝ በሁለቱም እኔ ምቺ በዩኤል እንዳልኩ ብዙ ታሪክ ነው ያለው ሰፈር ያው እንዳልተረበው ነው ድንች አንድ ሰፈር ነው አንድ ሰፈር ነው ድንች ይዞ እየተራመደ ድንቹ በጣም ተንኮለኛ እኔ ጋር ሲደርስ ዱባይ ነው ዱብ ሲል ሰው ሳይ ይረግጣል አንተ እንዲህ ብለህ ፈላልግህ ማለት ምታውቁ ድንቹ ሳይነገር ረገጠው ኢላማ ጎበዝ ነው። አዎ ዩኤል ይሁን ነገር ዱብ አለ ስለ አይ ምንም እየነጠረም ይወደቀም ነገር አዎ የለም አለ። አይ ግን ይሁን ነጥ አልነጠረም አንዴ ነው ድል የሰጠው በቃ እዛው ረግጦታል ሰው አይሳሳትም። ከዛ እኔ ማል ይዳልኩት እኔ ማል እና ከፋለ አንድ እግሩ አቃ አዎ እንዴ አንድ እግሩ ከፋለ ትልቅ ደንሽ ነው ደግሞ የሚገርመው እንዴ ዩኤል ወዲ ነው አይ ድንሽ ከቅይ ይልበላ ነው አለ። ታዲያ ምን አስደብቀሏል እዛ ሄደ ቲቪ ታወራዋለ ብዬ ነው። ትዝል እንደሆነ ብዙ ጊዜ እንመጣለን ቤት አንተ ጋር ምን ሰበሰበው ጸጉር ቤት ነፃ ስለሆነ አንተ ጋር ጸጉር ቤት እንመጣለን ቤትም እንገባለን እንጫወት ነበር ነፃ ነበር ቅርብ ማከላይም ስለሆነ ቴሌቪዥን ድራማ ላይ ከኛ በፊት ከእንደሙናይ ጋር ሁሉ ሰርቷል። አዎ በብላክ ኬንዶይ ተሰርቷል። አንተ በጣም ኩ እኔ ራሴ መረጃ ቁጭ ብሎ በብላክ ኬንዶይ ተሰርቷል ከነ ጭራቀረሽ ጋር ከእንደምናም ጋር ሰርቷልና እኛ ከዛ በኋላ ነው መስራት ጀመርነው። ከዛ እኔ አይ ከነጋዩ አንተ ሴሌብሪቲ ከነጋዩ ጋርም ሰርቶ ይሆናል አላቅ ከነንትና ስራን ብዙ ሰርቶ አዎ ጋሽ ሰፈራ አዎ ሳቸው አንተ ያኔ ይዘልኝ የመጣው ስክሪፕት አንተ ስለምታቀው ነው ስራው እኔም አላቀም ተጫውትክብኛል አረባ ከነጋሽ ልታጭ ደባልቂ ጋርም አንተ ተጫውቷል እኔ ያው ብዙም አልታይም እንደውም እኔ ጽሁፉ ላይ አንተ ጽሁፉ ላይ ከመጣ ጀርባ አንተ አልፋልፎ ነው የምገባው በተለይ አሪፍ ካንተ ጋር ሲሆን እንደዚህ ከነዘለይ ጋር የሚያቀራረበን ነገር ሲኖር እንደው አንድ ቦታ ሲለምን አትገባም። በተለይ ሬዲዮ ድራማ ላይ ሰራሉ። አዎ ሬዲዮ ላይ ሰራሉ። ሬዲዮ ላይ ሰራሉ ግን የሚታዩ ነገር ላይ ብዙም አይደለም እና ያንተስ ጽሁፍ ላይ ነው ጎበዝ? ባይዘዌ ፍቅርም የለኝም ኮሜዲ ነገር ላይ ተጽፋለ ጥሩ ስራዎችና መታያይባቸው አንግሎች ደስ ይሉኛል። እና ዩኤል አንተ ከኛ በፊት ሰርተሃል በቴሌቪዥን ትታወቃለህ ለምን ድነው ፓስቲ ይወዳል ፓስቲ ይወዳል ፓስቲ ይሄደ በመንገድ ላይ ይበላ ነው የሚሄደውና አንተ ትልቅ ሰው ነህ ታዋቂ ሰው ነህ ለምን ልታረጋግጥ በቃ ሁለተኛ አላረግም ምክራቹን ተቀብያለሁ ሁለተኛ አረግም ካማረም እቤት አስገዛና ወይም ደሞ እዚህ ወንዴ ጋር አስገዛና በሻይ ብላ አለው እሺ አለና አመላይተው ተደብቆ በልቷል አዎ ተደብቆ በልቷል። ከዛ እኔ ደሞ እኛ እንዳላወቅን ይሆን አዎ ከዛ እኛ አላየንም ይመጣል ወደኛ በርቀት እየመጣ እኔ አንተ መሮ እናም ተሰብስበን እንስቃለን እንግዲህ ያንተ ጸጉር ቤት በር ላይ ነው መንገድ ዳር ማለት ልክ ያወራን ነው ልክ እሱ አጠገባችን ሲደርስ መሮ የሆነ ነገር ነግራን ስንስቅ ምን አጋባችሁ በበላ አዎ በልቻለሁ አዎ በልቻለሁ አይደለም ፓስቲ ለምን ይፈልኩት ለምን አለ ምን አገባኪሴ እኛ ምን አላለ ያለገር ምን አወቀናለሁ እኮ በበላ በበላ ፓስቲ አፈለ ያለ አሁን አፈለ ያለ እየተረደ እዚህ ለኛ ፓስቲ ደሙ ነገረን እንጂ ፓስቲ አይደለም ሌላ ነገር በበላ አዎ እስቲ ወደ ቃሊቲ ልመለስ የድሮ ያደክበት ሰፈርክ አዎ
ጓደኞቻችን ቀድም ብዙ የተከሰናቸው ልጆች አሉ። እናቱ አረፉና ነፍስ ይማርናት ግን እናታችን ስንመጣ 97 ላይ 97 ላይ ነው አረፉና መተን ነበርና የናንተ ቤት ደግሞ ካስዬ ከታክሲ ተወርዳል በደረቱ ትምርት ይጋ ማሳታ አቋርጣለ ያን ይደረቱ አቋርጣል ደረቱ ለም እኮ ደረቱ ይላሳ ነበር የለም ማሳ ነይ ነበር ያን ያው ምንም ነገር የለም ብቻ ጤፍ ገብስ አዎ ጭድ ስንዴ ጭድ ምንም አልፈን የናንተ ቤት 100 ኪሎ የትነ የታልፈን ነው ያገኘነው እኔ እንደውም ተዚ ላይ ያለ ወቀተናል ያንተ እናት የሞቱ ግዜ ማታ ስንመጣ ከጓደኞቻችን ይዘን አዎ ጤፉን ያጨድን በቃ ጅብና እንትን እየፈራ በጣም የሚገርም ግዜ ነበር በዛ በማታ ያለን ፍቅርን ነው አሁን ብታዩ አጣቁ አሁን ተለውጧል ዲ አቦታ አሁንማ ሌላ ነው የሚሆነው አዎ እሺ አንተ ራስታቋል አለ ሂጃልን ያሳው እናቴ ራትችን ከመተኝ ከአንድ አመት በኋላ ነው የወጣው ከዛ ሰፈር በቃ እንዴ አንድ አልፋለ ግን የናንተ ያን ሁሉ ማሳልፈን ያን ሁሉ እስቲ እንደው ማን ነው ምንድነው ያሉ እዛ ሲመጡ ጓደኞቻችን እዚህ ድረስ አዎ ከዚህ እየመጣን ያሉ ከቀበሩ በኋላ በሌላ ቀን እኔ ለማጽናናት ሸዊት ፍርዬ ንዝናሽ በጣም ብዙ ናቸው ፍጹም ይሽጥላ ኤደን ኤደን ኃይሉ ለምን ትዝሩ መቶ ያዘጋጁት አው ተሰብስባችሁ መጣችሁና መንዘሊ ንባንቺ ምናምን ብሉ ነበሩ ተሰብስበን የእንግሊዝ ስፓሪ ዛው ያው ብቻ ያው ይዛችሁ ተጫወትንና ሊሄዱ ሲሉ አልመሰላቸውም ማለት ሁሌ እኔ በቀጠሮ ታቀኛለሁ አው ሁለት ሰዓት ከቀጠቀኝ ሁለት ሰዓት ተመጣጣል አው ያ ጫማላ አንድ ተንሸራተ ትደርሳለ ወደ ላይ ተንሸራተ ወጣይ አንተ ወዴትም ይሄዳል ጭኝ ነው መጣው አንተ ያንተ ጫማ ሳይመጣ ወዴት ነው አው እሺ ተጭኝ ነው መጣው ሻርፕ ነው መደርሰው እሺ ዲቪዥን ይሰርቶልኛል አው ታሪክ አና የህንድ ቁጥሩ ለታሪክ ኢትዮጵያ ውስጥ ነው ያለው አው አሁን ባዩ ደስ ይለኛል አይቼው አላቀም የለም አሉ እዚህ አይደለም አሉ አው ከዚህ ነው የምትመጣው አሉ ማለት በቃ በቀጠሮ በቶሎ ስለምገኝ አምሽቼም ስለምገኝ ምክንያቱም ሳንነጋገር ከታክሲ ኮርድም በኋላ አንተ የትስከንደር ሳንነጋገር ነው ደረሰን አዎ በዚህ ነው ብቻ አዎ ቱሪዝም ኢትዮጵያ እኔ የምመረው በዚህ ነው እንደ ቱሪዝም ኢትዮጵያ ማለት ነው ለጉዞ አዎ በጣም ገዳም እንደሚል እንዴት አይጽፋሉ ማሻቸው ገባችሁ አዎ እንዴት አይጽፋሉ አይወጣ ማንዴ ከገባ እንዴት አይጽፋሉ እሺ ስለማምሽም እኮ ነው በዛ ስለማምሽ ኤዱም ፍጹሜም ሌሎቹ ካሲ ከዚህ መተነው አንተ ስክሪፕት የሚወድቅባሉ ከዛሬ ጀምሮ ያንተ ስክሪፕት በልዩ ሁኔታ ነው የሚታየው ማው ቢታየለ አትወድቅም አይወድቅም ያ የጻፍኩን ጽፋ አምጣይ አይወድቅም ይተላለፋል በቃ ድካሙን አይ አንድ ቀን ሄደው እኮ ነው ከዛ በኋላ እኮ ምን አሉ ይመስለ ለካሲዬ አንዴ እንኳን መድረስ አለብን ሲል እኛ ሰብሰብ ብለን እንጠብቃለን ብቻውን አይደል እሱ እዚህ ድረሰናል አው ቲቪ እኮ ነው እሱ ሰብሰብ ብለን እሱ ይምጣሉ በምንም አልደላል ስለመለስከኝ በጣም ነው ማመሰግነው ምንም አይደለም እንዴት ነው ደስ ያለ ገና ምን አይተ ለመልሰ እኮ ነው ወራቤ ሲደ ልደትን አከበሩለ አዎ እናስረስ አዎ እንግዳዘር ኃይለ ኢየሱስ እንግዳዘር ኃይለ ኢየሱስ አሁን መታወም ሰምተን በጣም አዝኛለሁ እግዚአብሔር ማለት የሚገርም ሰው ነበር መስታወቴን እዛ ምድርክ ላይ ሲዘፍን መስታወት አራጋው ነበረች መስታወት አራጋው ነበረች መስታወቴን ሲዘፍን እንትና አዎ ልደት ምንድነው ያሉ ናቀል አከበሩል አው ሸወለድ ትዚለኛል የዛ ሰዓት 30ኛ አመቱን ያከበረ ነበር እኔ እንግዲህ ነው 50ኛ አመቱን ነው ትካስ እየስተያሰ ስንት አመት ሞላው ነው አወለድ እኔ እንጃ እንግዲህ ያኔ አንተ አሁን አወለድ ነው ድሜ ያልከ ያኔ እንግዲህ አሁን አይ ተው ከዛ ተበልጣ 50 ነው ድሜ ያኔ 50 ነው አወለድ ራሱ እሺ ይዘለል እጭ ጫዋታው በነገራችን ላይ ነገልደቴ ነው ፈለተ ጊዜ ነው እንደምን ልገናኝ በልደት ጊዜ አንተ ያንንም አሪፍ ግዜ ነበር ሻማ ይገዛ በቃ በዚህ ወቅት እኮ ነው ለካስዬማ ሻማ አይሆንም ነው ተባለ አዎ ጫካ ይቃጠል አዎ ለካስዬማ ሻማ አይሆንም ምን ወጣው በሁለት በሶስት ሻማ እሱ ነው የሚገጠው ጫካ ነው ብሎ ጫካ ይቃጠል እንግዳ ዘሬ ቀልደችው ቀልድ ነበር ይሄ ቀልድ ያኔ ደሙ ታማ ነበር ትዚል ኮንጎ ጫማ ልንገዛላት ያረገችው ጫማ እንትን ነበረው ተረከዝ ነበረውና አልተመቸተው ነበርና ኮንጎ ጫማ ከተማዋጣ በጣም ትንሽ የከተማ ነበር ያኔ ወራቤ ትንሽ ያለ አልጋው ሁሉ አልነበረም ለኛ ተፈልጎ ነው ግን በህይወቴ ማረሳው እንዴ ያንን የመሰለ ፍቅር አሳልፈን መተን የአረፋ በዓል አረፋ በዓል ነው አይደል በቀሩ ማህመድ ሲድጋጋን ኢንተርቪው ላረገው መልክተቲው ላይ ደወልኩለት ካሳም ተስፋዬ ይባላልው እንደዚህ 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 አንተ ልትረሳኝ ትችላለ ወራቤ ጭውት ነው እንዴ ያለ ከነ ዳያሎጉ ነው ያለልኝ ልብ ስጦታ ይሆናል ወይ አንተ ወንደሰናውራሪ ሸዊት
እንዴት ራሳቸዋል አላለኝ? ምርጥ ስራ ነበር በጣም ነው የገረመኝ። ሸዊትም እኮ ከዛ በኋላ ነው ሰው ካስት ማድረግ ነው እሱን አጋጣሚውን እንደው ሸዊት ብሰማው እንደውም ተዚህ ለኛ ስለምታቀው ሸዊት በዚህ አጋጣሚም ካየችው በጣም ሰውነቱ ያምራል ያረገችው ልብስ በጣም ሰውነቱ ላይ ልክክ ብሎ በቃ ታምራለች። ሬዲዮ ፋና ድራማ ስንት ሬዲዮ ድራማ ስንሰራ ነው ታውቀውና ድራማ ሰሩኝ ብላ ከዛ እንዳልስ ታቃለ ምን እኔ ተባልኩት ነው እንጂ አሁን ሰው ይደውልኛል ኮሜንት ይሰጠኛል ድራማው ምናምን በጻም በሳገደላችሁ ምናምን ነው ምን ሰማው ያው አብረን ነበር እኔ እናንተ በብዛት ምን ሰራው የኛ ስራም ነበር ጋሻብ የሚወዱት የነበረው ከዛ ይደውሉልኝና ወንዴ አቤት ከየት ነው ያገኛት ምኑን ቺኳን ድራማው ሸዊት ነው ድራማው ምን ያደርግልን እሷን ይያየው እሷን ይያየው አሁን ይደወልልኛል ይሄደች ይሄ ስትሄድም ትዝ ይላል እንዴ የተባለ ድራማውን ጨውቱን ገመገሙን ቴሌቪዥን እና ሸዊት አለች ከዛ በኋላ ዳይሬክተር የነበረው ልጅ ውጭ ነው አለ አንቺ እሷ አለችበት አለ አዎ አልኩት አልፏል አለ አላየውም እመቤቴን አልፏል አለ የት ነው ምን ገብ የት እንዴት ስለው ወራቤ ነው ምን ገመገመዋል አዎ ከንሳይ ነው የሚባለው እንደ ማስታወስ ከዛ በኋላ እንደው ጎበዝ ገምጋሚ ነው ከትላንት ወዲያ እንደው መቼ ነው ሸዊትን አግኝቻት አንስታልኝ ነበርና ያ ድራማ ተሰርቶ ብዙም ሳይቆይ የወንዶች ጉዳይ መጣ አው እሱ ከዛ በኋላ እኮ ነው እንትና ከዛ በኋላ ነው በቃ ከዛ በኋላ ነው ሁሌም ትናገራለችና ነው እንደናቸው ነካሲዬ ናቸው መጀመሪያ የቴሌቪዥን ድራማ ያሰሩኝ ትላለች ሸዊትዬ ልደቴን አከበረችልኝ አው ያኔ ሸዊት ትንሽዬ ልጅ ነው ብዙም አይደለም ያኔ እድሜዋ ያው እንግዲህ ከዛ በኋላ ያለው መደብ አው ከዛ በኋላ ማ ታድጋለች አደገች እኮ እንዴ የልጆች እናት ሆናለች ከዛ ያኔ ትንሽዬ ናስተል በዛው ልታስቀራት አስለይም አሁንም አርገ ልጆች ትልቅ ሰው ሆነ ወዳ ወዳጃችን አሪፍ ልጅ ናት በዛ አጋጣሚ ነው ደሻለን ሸዊት የወራቤ ቆይታችን በጣም አሪፍ ነበር እነ ሀብታሙ ወጋለ ነበር ብዙዎች ተሾሙ ወልዴ ነበር ጉራጌ ወልቂጤ ከገብተን ቅቤ እንድነው ቆጮ አልቀረን እና ያን ደክሞናል ስንመጣ አይ ግዜ ደክሞን ስንመጣ እዩኤል እንትን አለን እንጂ እዛ ደርሰን መጣን ወራቤ ደርሰን መጣን ከዛ ማታ እኔ ጋር ልናድር መንገዱ ፒስታ ነው እንከንደግና ገበያ ገብተናል ገበያ ገብተናል ብቻ ደክሞናል ተንገላተን ነው አንተ ሳባይ ነገር ነው አንተ ምትል ወንዴ እኔ ጋር ልናድር አንተ ቤት ነበር ምናድረውና ከዩኤል ጋር ይነብራችሁን ገጠመኝ ነው ዩኤልም የሄደውኮ ባጋጣሚ ነው ጋሻቤ አዩትና ለበድር ቢኖር አዎ ጨምሩ ሲባል እኔ አበዳሪ ነበርኩ አዎ ከዛ አንተ የኔ ወንድም ሆነ ነው ሰው አንድ ሰው ደሞ እንዲያርጉ ብለው ሲሉ ይጠይቅ ሰው ይሁን እንደ ከዛ አንድ ሰው ሲባል እሳቸው ዩኤል በቃ ይግባሉና በጋጣሚ መጨረሻ ላይ ነው የሚገባውና ስንሄድ ነው እንደውም ሐሳቡን የነገርነው ከዛ ሲመጣ አለቃውን እኛ ሰርተን አለቃውን ተቀጣሪ ደብሮ ጅባ ይሄ ነው በጣም ነው ወደውና እሺ ሁሌ ስለሱ ሳስብ እስቃለሁ ዘለንዶም ቅድም ስናወራ ራሱ እየሳቀ ነበር ስለሱ ሲነግረኝ ነበርውና ሁሉም ጋር ገጠመኝ ደሞ አለው በጣም ይሄልና እኔ ደክሞኛል አንተም ደሞ ቃገስተናል እዛ ይሄ ምንድነው የሚባለው ቡላ ምናምን ገስተናል ሸንኮራ ምናምን ገስተናልና እቃ ተሸክመናል እንደውም የሆነ ሆቴል አቆም ነው ኖ ጣይቱ ሞረጃ ላይ ጽገረዳ ነው ምናምን የሚባል ቤት አለ ነበር እዛ ግን ሁለት ሁለት ነው ምናምን ድራፍት ተን እኔን ይድናል እሱ ደግሞ ጣጥ ፈልጓል ከዛ እኔ ስል ይሄ ወንዴ ገገማ ጓደኛ እንዴ ይላል እንዴ ገገማ ሙድ አይገባውም ይላል ዝም ብላለሁ ይሰድበኛል እሱ ምን እንደነ መዝናናት ፈለገ መጫወት በቃ ከዛ በኋላ መተኛት አልፈለገም አንተ ደሞ ደክማል ይደክማል እኔ ደሞ ለሁለታችሁም የሚስማማ ነው ትግዴልም ከሴት ትንሽ እንጫወት ነው ያው አንተ ቤት ስለምናደር እኛን ማስከፋት አልፈለኩኝም አሁንና ስማ ወንዴ ከዚ ከመው ደገዳዳጋ ምን ነገር አንተ ወንዴ እንዴ ያልነበርም ያዲስ አበባ ልጅ እኮ አንተ ቆይ ቃል ልትልይሰልኩ እኮ ነው ሙድ የማይገባ ለምን ምናምን ይያለ አንተ በጨረሻ ላይ ሆነ ነገር ሲል በጣም ተናደድክና እዩኤል ካሁን በኋላ በጠራባ ነው የምጥል ዝጥለው እኔ ዘክሪ እኔ ዘክሪ ብሎ እንደዚህ ሲል አይቻለሁ ሊቆ ዘክሪ እናም ታይ ብሎ ባንዲ እንደዚህ ቆም አይቻለሁ አዎ ቆማል እኮ ባንዲ ግሩ ቆምና አይቻለሁ ግና እየሄድን ነው እኛ እኛ እየተሳሳቀ ከዛ ይታል ብለን ዞር ስንል አጣ ነው ለመታው ስል የለም የለም ዝርጥም ቦዝ እንግዲህ አርጉ ጭጉት ቦዝ ግላ ሌላ ጊዜ ደግሞ አንድ ጊዜ ትዝ ይልሃል አንተ ቤት ብዙ ጊዜ አንተ ቤት እናደርላውና እቺ ከአብይ ምሩ አዎ ሁለቱም ብር ይዘዋል አብይም ብር ይዛለች አይተማመኑ በነገራችን አይተማመኑ ሁለቱ ወንዴ ማልተኛሉኝ እሺ ልብሳችሁን አውልቁ አልኩ አብይ ያውልቃል
አጠር ያለ ሱሪ ነው ያውልቃል ትንሽ ከፍ ያለ ሱሪ ነው አራተኛ ነው ጉልበቱ ላይ ነው አብይ ይሄን ሁላ ምንድን ነው ስለው ንፋስ ያሰቃየኛል ከያንጆዮ በልሽ በቃ ይሄና ፋንታ አርግ ወይ ቢጃ ማሰጣለ ስለሱማ ፋንታ አርግ ያለው ይሄ ቁምጣ ነው አለ አሁን ለቀና ሌላ ጭር ቁምጣ እዚህ ጋር ከዚህ በኋላ ሌላ ፋንታ አለ አዎ ሰቃ አሁላ አሶላል ዳይፐር ማለው ዳይፐር ማለው ከዛ በኋላ ብር ከተተ እዩኤል አውልቅ አልኩት እዩኤል ጎበዝ ነው እቺን አውልቀና እቺኛን ሱሪ በዚህ ብር ባለበት ጋር አላውልቃት ዛ ለሊት ተኝተና ለከሁለቱ አልተኙ ዋ ያዲስ ብር ድምጽ አሁን ይነቅቼ ነው ምንድነው ምናምስል ተዚለኛል አንተ ጥግጋ ሆነ ወንዴ ምንድነው አረ ምንድነው አንተ ምንድነው እናንተ ምን ያረጋችሁ እኔ አይጥ መስሎኛል አው አው እኔም እንደዛ ነው ጥሬም ተቆረጠም አይጥ አው ፋሲል አረ ጉዴ አንተ አብይ ምንድነው ታረጉት ስለው እዩኤል ብር እየቆጠረ ነው አለ እዩኤል ነው አለ አቤት ከንቅልፌ ብን እንድስል አብይ ጇን ነክቶይ ነው ማለት ፈኝ ምን እሱቻል አለንቀልፍን ያደርኩት ስንስቅ አብይም እኮ በጣም ተንኮለኛ ነው ታቃለ አይደል አንድ ግዜ አንተ ቀጥረህን ኮተቤ አንተ ጋር ልንመጣ ስንል ከኢትዮጵያ ቴሌቪዥን ወተን ነው ጓደኞቻችን አሉ ለጋር ጋር ነው ሳምሰንግ ምናም እዛ ጋር ስንደርስ ሳም ፍሪጅ ቤቱ ስንደርስ ትቶኛ አሮጠም አብይ አው ያወራን እኮ እንደዚህ ያወራን አንተ ያስረዳህን አውና ተሻግረን ታክሲ ላይ ስንል ስለጣው ከዛ ይሄ ስል 33 ቁጥር ባይ ባይ ያለ ቁጥቤ አንዳጥ ወዝ ከዛ በኋላ ለምን ቀራችሁ አንታል እሱን ነገረኛ አንተ ለምን ቀራችሁ ስል ነበር ያልኩት አንዳንድ ብር የነበረው ሳሙና 35 አራት ብር የነበረው ሳሙና 35 ሳንቲም ሸጥ ነበር ለካሱ አራቱን ገስታዶ አስተዋወቀኝ ምን ነው እንላታል ልብስ ላጣው ማለት ካሲዬ በእውነት በእውነት ካንተ ጋር የነበረን ጨዋታ እንዲ ባጭር የሚቋጫል ነበር ጨዋታችን ወደ ማገባደዱ ደርሰናል አንድ ጨዋታ ተቀረናለች አንድ ጨዋታ እሷን ተጫውተን እንግዲህ ይሄን የመሰለ ጨዋታችንን ልናቆም ግድ ይለናል ካሲዬ በጣም ደስተኛ ነኝ በነገራችን ላይ በዘበረን ቆታ ሳንተጋገብ አለቀ ማለት ሌላ 4 5 6 ክፍል የሚወጣው በጣም ብዙ ካሲዬ በጣምንም አመሰግናለሁ ካሲዬ ዘና ፈታ አርገኛል ለድሮቻችንም አስተውሰናል ፕሮግራማችን ያለቀ ነው እኔም ሳልጠግብ ነው ይሄን ፕሮግራም እየጨረስኩት ያለውትና አብራችሁን ቆዩ እናንተም እኔ በመጀመረው ግጥም በራሳችሁ እየጨረሳችሁ ደግሞ ተመልካቾቼ ዘና ፈታ እንድትሉልኝ ፈልጋለሁ አብራችሁን ቆዩ ካስዬ ልጀምር ቻላ እንግዲህ ግጥም የላኛው አንንም ማለት አንተ ፈን በሆነ መልኩ አንተ ለ እንደዚህ ኮሜዲ ነገር ለመጻፍ አቀሃለሁ አቀማለህና ስርጭ ብዙም ስራዎችን ሰርቻለሁ ሙሴ መጣ በለ መለከስት ነፋ ሄዋን መጣችል በለሱን ቀርጥፋ አንተ ልትጠፋ ዲኑ ደብሉ ነው በጣም አሪፍ ሄዋን መጣችል በለሱን ቀጥፋ አንተ ልታጠፋ በጣም አሪፍ እሺ በጣም ነው ማመሰግነው ቆንጆ ነው ደስ ይላል ሙሴ መጣ ብለ መለከስት ነፋ ያሻግራል ያልከው ከፈርዖን ከፋ ነው የሚለው እንግዲህ ጻፈ የጻፈው መከረው እምቢ ካለ የሚባል ተረት አለ አንተ ደግሞ በሌላ ጨርሰው ላንተ እምቢ ካለ እንግዲህ ክቡ ሚስቱ ትምከረው መከረው እምቢ ካለ ክቡ ሚስቱ ትምከረው ይገረመች እሺ ቆንጆ ካስዬ መከረው እምቢ ካለ እንዳለፈ መከራ ይምከረው ይላል እንዳናየው ብለው ሲገፉት የሌለውን ክበው ጉረኛ አደረጉት አዎ የሌለውን ክበው አሪፍ በጣም እንዳናየው ብለው ሲገፉት የሌለውን ክበው ጉረኛ አደረጉት አንዳንድ ሰው አለ አይደል አዎ እውነት ነው የሌለው በባዶ አንተ ኮንት እንደ ስትባል ሌላ ይብሶትላላ ትበራላ አየር ላይ እንዳናየው ብለው ሲገፉት የባሰ ሱሰኛ አርገው ታረፉት ይላል እሺ ካሲዬ ግራ ጉንጬን መጥቶኝ ቀኝን ሰጠዋቸው ልቤ ሊሉኝ ሲሉ በጠራባ ጣልኳቸው አልባይ መጣማ አዎ አስቀድሞ እሺ ግራ ምንታው ሰጣለ ልቡ ከደረሰ አረጋለ በጠራባ ጥሏል ቀድሞ እሺ ግራ ጉንጬን መጥቶኝ ቀኝን ሰጠዋቸው ትከፍላለህ ይያልኩ አንተ እንደሰራቸው ይፈጣሪ ትከፍላለህ ይያልኩ አንተ እንደሰራቸው በጣም አሪፍ ካስዬ አንድ እጄን ቆረጡ አነሳው ባንደኛው አንድ ጥርሴን ነቀሉ
አሸመርኩ በሌላኛው አንድን ጥርሴን ነቀልኩ አሸመርኩ በሌላኛው እሺ አንድ ጄን ቆረጥኩ አነሳው አንደኛው የታለው ዴት ይያልኩ የዚህ ዓለም ዳኛው የታለው ዴት ይያልኩ የዚህ ዓለም ማሸመሩ ይሻላል አዎ ማሸመሩ ይሻላል አዎ ከባር ነው ያለንበት ጊዜ ሆነ የውርድንብር ያለንበት ጊዜ ሆነ የውርድንብር ገና ይቀጥላል ካል እግር ውድድር በመልዩ ታሪያ ያርል እንዲያውን ያለ ያለንበት ጊዜ ሆነ የውርድንብር ገና ይቀጥላል ካል እግር ውድድር ያለ እግር ውድድር እሺ ያለንበት ጊዜ ሆነ የውርድንብር የኋላው ቢመለስ እንዴት ጥሩ ነበር እንጨት ቁጭ ብሎ ሰው የነደደ ያልተማረው ስቆ የተማረው ሳቀ እንጨት ቁጭ ብሎ ሰው የነደደ ያልተማረው ስቆ የተማረው አበደ ያልተማረው ስቆ የተማረው አበደ አይደል ያልተማረው ስቆ የተማረው አበደ አዎ የተማረው አበደ አዎ እሱ ጥሩ ነው እንጨት ቁጭ ያየ ነው አራት ኪሎ አዎ ሰው የነደደ ህጋዋቂው ቆሞ ሌባ እየፈረደ ያው እኮ ነው አራት ኪሎ ያየ ነው እኮ አዎ መምሮቻችን እሺ እቺ የመጨረሻ ናት ካስዬ እሺ ይብላኝ እንጂ ላንተ ዘመን ለመሸ ጀግናው ተዘንግቶ ፈሪው ተሞካሽ ያስ ይደል ጀግናው ተዘንግቶ ፈሪው ተሞካሽ እሺ ዛሬ ለፈሪ አይደል የሚጨበጥ አዎ እስቲ ደሞችን ያ አንተ ተመሳሳይ ነው ይብላኝ እንጂ ላንተ ዘመን ለመሸ ገዳይ ተፈክታል እየተሞካሽ ያው እኮ ነው አዎ እኮ ተመሳሳይ ነው ያደረከው እኔ ወደ ፈንድት ለውጠው ነበር አንተ ወደ አንተን አደረከው እንትኑ መሪ ሆነ እንትኑ መሪ ሆነ ያው ነው ሁለቱም ያስኬዳል ግመጣም ያስኬዳል ካስዬ በእውነት ጥሬን አክብረ የክብር እንግዳይ ስለነበርክ ከልብ አመሰግናለሁ እኔም ወንዴ ወደ ኋላ ብዙ አመት መልሰ ብዙ ነገር ስላስታውስከኝ እንግዳ አርገ ጋብዘ ጓደኞችን እንዳስታውስ ብዙ ነገሮችን እንዳስታውስ ትላንትና በደንብ እንዳይ ስላረከኝ አመሰግናለሁ እድሜ ይስጥልኝ ታምኑ ካሲ የማመሰግነ በመጨረሻ ቀራ የምትለው ነገር ካለክ ተናገርና ፕሮግራማችን በዚሁን ዘጋዋለን አው ሁሉ ነገር አሪፍ ነው ደስ በጣም ደስተኛ ነኝና ድሮ ኢቲቪ እንደዚህ ቀልድ የሚቀልዱ ያጭር የስነ ጽሁፍ ስራ ምናምን ያላቸው ሰዎች ጋብዝ ነበር በአል ላይ ትዝል ድምቀት ነበር አው ድምኛ አው ቄጤማ ነበራችሁ ጉዝጓዝ ነበር በግናችሁ በየቤታችን ቡና ናችሁ ጠላናችሁ ምክንያቱም ለበአል ነው የምንገኘው እኛ እንደዛ ነበርና አሁን የለም አሁን በአል ላይ በቃ ለአውትሶርስ ይሰጣል አውትሶርስ በራሱ መንገድ ይሰራዋል ድሮ ኢቲቪን እንድታይ የሚያደርገው ይሄ ነበር እውነት ነው ብዙ ሰው ይለኛል በእናንተ ጊዜ ኢቲቪ በጣም እንዲታይ ይሄ ንፍልፍሉ ከዛ በኋላ እኮ ነው የመጣው ብዙ ዛሬ የሚባሉ ነ ተስፋዬ ካሳም ትላለ ነ እንግዳዘርን እናለበን ነምናምን ብለ ከድሮቹን አንስተ እስካሁን እስካሉት ድረስ ደግሞ ብታነሳ እነምትኩ ፈንቴ ንፍልፍሉ እናንተ አብይ መሮ በጣም ብዙዎቹ ኢቲቪ ያፈራቸው ናቸው ከተወሰነ ጊዜ በኋላ ደግሞ በግል ካልሆነ በስተቀር የለም ስትሮንግ የሆነ ነገርም የለም ቁም ነገርም ነበርውና እንዶ ይሄ ነገር ትንሽ ቅር ይለኛል የሬዲዮ ድራማዎች ነበሩ በጣም ይገራርሙ ነጋሽ ፍቃዱ ተክለ ማርያም ጀምሮ ትላልቅ ሰዎች የሚሰሩት እና ለማየት አደሰ ነግሩ ዘነበ ነሽመልስ ድራማ ነበር ቅዳሜ መዝናኛ የሚገራ አሁን የሬዲዮ ድራማ የለምና እነዚህ ትረካዎች ነበሩ ትውልድን ወደ ኋላ የሚመልሱ አሪፍ ነገሮች ነበሩ እነዛ ስለቀሩ ትንሽ ቅር ይለኛል እንዶ የሚጀመር ቢሆን እንደዚህ አይነት ነገሮች ኢነርጂ ያርኩ አው ሁሉም ጣቢያዎች ላይ እዚህ ያለው ቴሌቪዥን ጣቢያውን ከታተለዋለሁ አሪፍ ነገር ያነሳል ወደፊት ብዙ ስራ አብረን እንሰራለን በጣም ይሄ መጀመሪያችን ነው እንጂ እኮ ገና መጨረሻችን አይደለም የኛ ቲቪ ደግሞ የብዙ ሰው እድል የሚከፍት ነው በሩ ክፍት ነው ወደፊት ብዙ ስራ አብረን እንሰራለን በየተስፋ አደርጋለሁ በጣም ነው ማመሰግነው እኔም በጣም ነው ማመሰግነው ስለነበረን ጊዜ በጣም ደስተኛ ነኝ ታንክ ዩ እሺ ተመልካቾቻችን ከካስዬ ጋር የነበረን ቆይታ ይሄንን ይመስል ነበር ሳምንት ደግሞ እንደተለመደው ከሌላ እንግዳ ጋር የኮሜዲያን ወጋችን ይጀላችሁ ቀርባለሁ እስከ ሳምንት ሀገራችንን ኢትዮጵያ ህዝቦቿን ፈጣሪ ይጠብቅልን እናንተም በእያላችሁበት ሰላማችሁን ያብዛላችሁ መልካም ሳምንት